ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ድሪታ ቴክ ሶሉሽን ነው። ለዛሬ ይዤላችሁ የቀረብኩት በኢሜይል እንደ አታችመንት መላክ ያልቻልናቸውን ትልልቅ ፋይሎች እንዴት መላክ እንደምንችል ወይም ደግሞ እንዴት ለሌሎች ሰዎች ማጋራት እንደምንችል አብረን እናያለን። እንደሚታወቀው እንግዲህ በኢሜይል እንደ አታችመንት ልንልካቸው የምንችለው የፋይል ሳይዝ ከ25 እስከ 100 ባለው ሜጋባይት ነው። ከ25 ሜጋባይት እስከ 100 ሜጋባይት ማክሲመም እስከ 100 ሜጋባይት ድረስ ነው። እስካሁን ድረስ ነው ቀጥታ በኢሜይል እንደ አታችመንት ልንልክ የምንችላቸው። ለምሳሌ ጂሜይል 25 ሜጋባይት ነው ይፈቅድልን፣ ያሁ 25 ሜጋባይት ነው፣ ሆት ሜይል 33 ሜጋባይት ድረስ ይፈቅዳል። ሜይል ዶት ኮም የሚባለው ከ50 እስከ 100 ሜጋባይት ድረስ እንደ ሰብስክሪፕሽናችን ሊፈቅድልን ይችላል ማለት ነው። ነገር ግን እነኚህ 25 ያልኳችሁ 25 ሜጋባይትም ሊሆን ይችላል፣ 100 ሜጋባይትም ቢሆን አሁን ባለው የቴክኖሎጂ ዘመን በጣም ትንሽ የሚባል ሳይዝ ነው ማለት ነው። ለተለያዩ ጉዳዮች ፋይሎችን ለሌሎች ሰዎች ትልልቅ ሳይዝ ያላቸውን ፋይሎች ልናጋራ እንችላለን። ለወዳጅ ዘመድ ፎቶ፣ ቪዲዮ እና የተለያዩ ዶክመንቶችን ሼር ልናደርግ እንችላለን። ተማሪም ከሆነን እንደዚሁ የተለያዩ ዶክመንቶችን ከዚህ በላይ መጠን ያላቸውን ዶክመንቶችን ለጓደኞቻችን፣ ለመምህራኖቻችን ልንልክ እንችል ይሆናል። እንደዚሁም ለስራ ትልልቅ ሳይዞችን ልናጋራ እንችላለን ማለት ነው። በተለያየ ምክንያት ከፍ ያሉ ሳይዞችን ማጋራት ስንፈልግ እነኚህ ነገሮች በኢሜይል አታችመንት መላክ ስለማይቻሉ ከባድ ነው የሚሆንብን ማለት ነው። ስለዚህ ይህንን ነገር ለመፍታት ሌሎች አማራጮችን እንዴት መጠቀም እንደምንችል አብረን እናያለን ማለት ነው። በጣም ብዙ ኦፕሽኖችን መጠቀም እንችላለን፣ ግን የተወሰኑትን ይዤላችሁ ቀርብ ያለው ማለት ነው። የመጀመሪያው ጉግል ድራይቭ ነው። ጉግል ድራይቭ እንግዲህ በጉግል ካምፓኒ የሚሰጠን ክላውድ ስቶሬጅ ነው። 15 ጂቢ ድረስ የጂሜል አካውንት ካለን በነፃ ልንጠቀም እንችላለን ማለት ነው። ፋይላችንን እዛ ላይ አስቀምጠን ለፈለግነው ሰው ማጋራት እንችላለን፣ እዛም እንዲቀመጥ ማድረግ እንችላለን ማለት ነው። ጉግል ድራይቭን አክሰስ ለማድረግ ድራይቭ ዶት ጉግል ዶት ኮም የሚባል ሳይት ላይ እንገባለን። ድራይቭ ዶት ጉግል ዶት ኮም የሚባል ሳይት ላይ ከገባን በኋላ ሳይንን ካላደረግን ሳይንን እንድናደርግ ይጠይቀናል። ሳይንን እናደርጋለን። ጉግል ድራይቭ ላይ ሳይን ኢን ካደረግን በኋላ ድራይቭ ዶት ጉግል ዶት ኮም ብለን ሳይን ኢን ካደረግን በኋላ በዚህ መልኩ ይህንን ኢንተርፌስ ነው የምናገኘው ማለት ነው። ጉግል ድራይቭን ጂሜል አካውንታችንም ሎጊን ካደረግን በኋላ እዚህ ላይ ክሊክ አድርገን ልናገኘው እንችላለን። ድራይቭ የምትለዋን ክሊክ ካደረግን ተመሳሳይ ኢንተርፌስ ነው የምናገኘው። ስለዚህ ሎጊን እንዳደረግን ይህንን ኢንተርፌስ ነው የምናገኘው። እዚህ ጋር ጉግል ድራይቫችን ላይ ያሉ ፋይሎችን በሙሉ በዚህ መልኩ ያሳየናል። ከኮምፒውተራችን ጋር ሲንክ የተደረጉ ፋይሎች ካሉ እዚህ ጋር ያሳየናል። እስካሁን ምንም ሲንክ ያደረጉት ነገር የለም። ሼር የተደረጉልን ፋይሎች ካሉ፣ ሪሰንት አክቲቪቲ ካለን ያሳያል። ዲሊት ያደረግናቸው ካሉ ያሳያል። እዚህ ጋር 15 ጂቢ እንዳለን ያሳያል። ከ15 ጂቢ ይሄን ያህል እንደተጠቀምኩ እየነገረኝ ነው። ጉግል ድራይቭ የሚሰጠን ይሄ 15 ጂቢ ጉግል ድራይቭ ላይ ለምናስቀምጠው ፋይል፣ ጉግል ፎቶስ ላይ ለምናስቀምጠው ፎቶ ወይም ቪዲዮ እና በጂሜይል እንደ አታችመንት ለምንልካቸው ፋይሎች አንድ ላይ የሚቆጠር ነው ማለት ነው። ስለዚህ ብዙ አታችመንቶችን በኢሜይል በላክን ቁጥር ብዙ ፎቶዎችን ብዙ ቪዲዮዎችን ጉግል ፎቶስ ላይ ባስቀመጥን ቁጥር ይሄ ሳይዝ እየተጠቀምነው ነው የምንሄደው ማለት ነው። አሁን ወደ 3 ጂቢ አካባቢ እንደተጠቀምኩ እየነገረኝ ነው። ስለዚህ የማንፈልጋቸው ፋይሎች ካሉ ሪሞቭ ማድረግ ያስፈልጋል ማለት ነው። 15 ጂቢ በላይ የምንፈልግ ከሆነ ያው መግዛት ይኖርብናል፣ ያንን ከግምት ውስጥ ማስገባት ይኖርብናል። ስለዚህ ፋይል አፕሎድ ማድረግ ከፈለግን እዚህ ኒው ላይ ክሊክ እናደርጋለን፣ ወይም ደግሞ እዚህ ድራይቭ በምትለዋ ላይ ክሊክ አድርገን አፕሎድ ፋይልስ አፕሎድ ፎልደርስ የሚለውን ተጠቅመን አፕሎድ ልናደርግ እንችላለን። ጉግል ድራይቭ ላይ ሌላው ጉግል ዶክስ፣ ጉግል ሺትስ፣ ጉግል ስላይድስ እነኚህ ልክ ማይክሮሶፍት ኦፊስ ላይ እንደምንጠቀመው ወርድ፣ ኤክሴል እና ፓወርፖይንት ናቸው ማለት ነው። ጉግል ፎርም የራሱ አይነት አገልግሎት ይሰጠናል። እነኚህንም ዶክመንቶች እዚሁ ላይ ኢዲት አድርገን ከፈለግን ድራይቫችን ላይ ስቶር ማድረግ እንችላለን፣ ካልፈለግን ለሌሎች ሰዎችም እንደዚሁ ማጋራት እንችላለን ማለት ነው። ጊዜው ፋይል አፕሎድ አድርገን እንሞክር። ወይ እዚህ ላይ ወይ እዚህ ላይ ክሊክ አድርገን ፋይል አፕሎድ እናድርግ። ፋይል አፕሎድ ልበለው፣ አንዱን ፋይል አፕሎድ ላድርግ። አፕሎድ ኮምፕሊት ብሎኛል። ስለዚህ ፋይሉን አፕሎድ አድርጎ ኮምፕሊት እንዳደረገ ሪሰንት ፋይሉን እንዲያሳይ ስለዚህ ሰርችን ድራይቭ የምትባለ ሰርች ያደርጋለን። ከዚያ ቅርብ ጊዜ አፕሎድ ያደረኩትን ከላይ እንደዚህ ያሳየኛል። አፕሎድ ካደረኩ በኋላ ላይ ራይት ክሊክ አድርጌ ሼር ነው የምለው ማለት ነው። በኢሜይል ማድረግ ይችላለሁ ወይም ሊንኩን ወስጄ ለምፈልገው ሰው ሊንኩን መላክ እችላለሁ ማለት ነው። ለጊዜው ሼር የምትለውን ክሊክ ላድርግና አብረን እኔ ለምፈልጋቸው ሰዎች በኢሜይል ማጋራት እችላለሁ። በኢሜይል አልፈልግም ካልኩ ሊንኳን ብቻ መውሰድ እችላለሁ። ጌቴ ሊንክ ብዬ ሊንኩን ከዚህ ኮፒ አደርጋለሁ ማለት ነው። ፈልግ በቴሌግራም ልልካው እችላለሁ፣ በቴክስት ልልካው እችላለሁ። ፐርሚሽኑን እዚህ ጋር ማስተካከል እንችላለን። ቼንጅ ቱ ኤኒዋን ዊዝ ሊንክ፣ ኤኒዋን ዊዝ ሊንክ፣ ይህንን ሊንክ ያለው ሰው በሙሉ ፋይሉን ዳውንሎድ ማድረግ እንዲችል። አይ ካልኩ ደግሞ እዚህ ጋር ቼንጅ ብዬ ኤኒዋን ዊዝ ሊንክ ሪስትሪክትድ ማድረግ ይችላለሁ። ቪወር፣ ኮሜንተር እና ኤዲተር የሚላለ እዚህ ጋር ዶክመንት ሼር ስናደርግ ነው ይሄ የሚጠቅመን።
ልንጠቀምበት እንችላለን ማለት ነው። ኮሜንት ብቻ እንዲያደርግ፣ ኤዲት እንዲያደርግ፣ ቪው እንዲያደርግ መወሰን እንችላለን። እቺ ሊንክ ኮፒ አድርጌ ይሄ ሊንክ ያገኘ ሰው ማንም ሰው ሊንኩ ያለው ዳውንሎድ እንዲያደርግ ነው ማየት እንዲችል ፈቅጅ ያለው። ስለዚህ ያንን ተጠቅሞ ማየት ይችላል፣ ዳውንሎድ ማድረግ ይችላል ማለት ነው። ስለዚህ ጉግል ድራይቭ በዚህ መልኩ የፈለግነውን ሳይዝ እስከ 15 ጂቢ ድረስ ይፈቅድልናል። ባለን ስፔስ መሰረት አፕሎድ አድርገን እንጠቀምበት እንችላለን ማለት ነው። ሌላኛው ዋን ድራይቭ ነው። ዋን ድራይቭ የሆትሜል ወይም ደግሞ የአውትሉክ ዶት ኮም የኢሜይል አድራሻ ካለን እስከ 5 ጂቢ ድረስ ፋይል ስቶሬጅ ይሰጥናል ማለት ነው። ዋን ድራይቭን አክሰስ ለማድረግ ዋን ድራይቭ ዶት ላይቭ ዶት ኮም የሚባል ሳይት ላይ እንገባለን። እዚህ ላይ ከገባን በኋላ በማይክሮሶፍት አካውንታችን በሆትሜል አካውንታችን ሎጊን ማድረግ ይኖርብናል ማለት ነው። ኦልሬዲ ሎጊን ካደረግንም ኢሚዲየትሊ ይከፍትልናል። ዋን ድራይቭ ዶት ላይቭ ዶት ኮም ብለን እንደገባን ከዛ እንደዚህ አይነት ፔጅ ነው የምናገኘው። ሳይን ኢን እናደርጋለን። ዋን ድራይቭ ላይ ሳይን ኢን ካደረግን በኋላ ልክ እንደ ጉግል ድራይቭ ሁሉ እንደዚህ አይነት ኢንተርፌስ ነው የምናገኘው። እዚህ ጋር ከረንትሊ ድራይቫችን ላይ ያሉ ፋይሎችን ማየት እንችላለን። ሪሰንትሊ የነበረን አክቲቪቲ ማየት እንችላለን። ፎቶ አስቀምጠን ከሆነ ሼር ያደረግናቸውን፣ ዲሊት ያደረግናቸውን ከዚህ ከድራይቭ ላይ ዲሊት ያደረግናቸውን እዚህ ጋር ማየት እንችላለን። ፋይል አፕሎድ ለማድረግ ስንፈልግ እዚህ አፕሎድ የሚለው ላይ ክሊክ እናደርጋለን። እዚህ ጋር እንደምታዩት ከተፈቀደልኝ 5 ጂቢ ውስጥ 105 ሜጋባይት አካባቢ ብቻ ነው የተጠቀምኩት። ያንን ያሳያል። ከ5 ጂቢ በላይ የምፈልግ ከሆነ ይህንን ጎፕሪም የሚለውን ክሊክ አድርጌ ስቶሬጅ ስፔስ መግዛት እችላለሁ ማለት ነው። ስለዚህ ፋይል አፕሎድ ለማድረግ ምንድነው የምናደርገው? እዚህ ጋር ክሊክ እናደርጋለን። አፕሎድ የሚለው ላይ ፋይል ወይ ፎልደር አፕሎድ ማድረግ እንችላለን። ፋይል አፕሎድ ላድርግ። ለጊዜው አነስ ያለ ፋይል አፕሎድ ላድርግ፣ ቶሎ እንዲጨርስልኝ ቺን አፕሎድ ላድርግ። እናንተ እስከ 5 ጂቢ ድረስ የተፈቀደላችሁን ሳይዝ መጠቀም ትችላላችሁ። ልክ እንደ ቅድሙ ሁሉ ይህም ብዙ ፋይል ባስቀመጣችሁበት ቁጥር እየሞላ ይሄዳል ማለት ነው። ስለዚህ የማትጠቀሙባቸውን ፋይሎች ቶሎ ቶሎ ክሊር ማድረግ ይመከራል። አፕሎዲንግ ዋን አይተም እያለ ነው። አፕሎድ እያደረገ ነው፣ አልጨረሰም። አሁን አፕሎድ አድርጎ እንደጨረሰ ነግሮኛል። ስለዚህ ቺን ክሎዝ ላድርግና አፕሎድ አድርጎ እንደጨረሰ ፋይሉን ለማግኘት ትንሽ ስክሮል ላድርግና እንደምታዩት እዚህ ጋር አፕሎድ አድርጎታል። የምንፈልገው ፋይል አፕሎድ አድርጎ ከጨረሰ በኋላ ራይት ክሊክ እናደርግና ላው ላይ ሼር እንለዋለን። ሼር በኢሜይል ሼር ማድረግ ከፈለግን ኢሜይል አድራሻውን እዚህ ጋር እናስገባለን። እዚህ ጋር እንደ ቅድሙ ጉግል ላይ እንዳየነው ፐርሚሽኑን ማስተካከል እንችላለን። ሊንኩን ያገኘ ሰው በተለይ ሊንኩን ብቻ የምንልክ ከሆነ ኤኒዋን ዊዝ ሊንክ፣ ስፔሲፊክ ፒፕል ከፈለግን ስፔሲፊክ ፒፕል ማስገባት እንችላለን። ኤዲት ማድረግ የምንፈቅድላቸው ከሆነ እንፈቅዳለን። ፓስወርድ የምንሰጥ ከሆነ ፓስወርድ ማስገባት እንችላለን። ይሄ ክፍያ ይጠይቃል። ፓስወርድ እና ኤክስፓይሬሽን ዴት ማድረግ ከፈለግን አድቫንስድ ፊቸር ስለሆኑ ክፍያ ይፈልጋለን። ፐርሚሽኑን እናስተካክልና አፕላይ ብለን እንወጣለን። ኢሜይል በኢሜይል መላክ ከፈለግን አድራሻውን እዚጋ እናስገባለን። በኢሜይል አልፈልግም ካልን ደግሞ ሊንኩን ኮፒ አድርገን ብንፈልግ በቴክስት ብንፈልግ በቴሌግራም ልንልከው እንችላለን ማለት ነው። ኮፒ ብዬ ልውጣ። ይችን ሊንክ ይዤ ፐርሚሽኑን ቅድም እንዳልኳቸው ካስተካከልኩ በኋላ ይህንን ሊንክ ለፈለግኩት ሰው ልኬ ያ ሰው ከዚህ ሊንክ ላይ ፋይሉን ዳውንሎድ ማድረግ ይችላል ማለት ነው። ሁለተኛው ኦፕሽን ዋን ድራይቭ ይህንም። ስለዚህ ዋን ድራይቭ 5 ጂቢ ድረስ የሆትሜል አድራሻ ካለ ልንጠቀምበት እንችላለን ማለት ነው። ሌላኛው ድሮፕ ቦክስ ነው። ድሮፕ ቦክስ እንደዚሁ ሳይኒን ካደረግን እስከ 2 ጂቢ ድረስ በነፃ እንድንልክ እንድናስቀምጥ ይፈቅድልናል ማለት ነው። ድሮፕቦክስ ዶት ኮም ብለን ልንገባ እንችላለን። ድሮፕቦክስ ዶት ኮም ላይ ከገባን በኋላ ወይ በጂሜይል አካውንታችን ወይ በአፕል አይዲ ሎጊን ማድረግ እንችላለን። አሊያም በድሮፕቦክስ አካውንት እዛው ላይ ክሬት አድርገን አፕሎድ እናደርግ እንችላለን ማለት ነው። ድሮፕቦክስ ዶት ኮም ብለን ከገባን በኋላ ቀድሜ ሳይኒን አድርጌ ስለነበረ እንደዚህ ቆ እናንተ በጂሜይል አካውንታችሁ ወይ በአፕል አይዲ ሎጊን ልታደርጉ ትችላላችሁ ማለት ነው። አፕሎድ ልበለው። የምፈልገውን ፋይል አፕሎድ አደርጋለሁ። የምፈልገውን ፋይል አፕሎድ ካደረግኩ በኋላ ፋይሏን ያለችበት ቦታ ሄጄ ክሊክ አደርጋታለሁ። ከዛ በኋላ ሼር ነው የምለው፣ ሼር የምትለዋ ላይ ክሊክ አደርጋለሁ። ከዛ ከፈለግኩ በኢሜይል መላክ እችላለሁ፣ ካልሆነ ሊንኳን ብቻ እወስዳለሁ። እዚጋ ፐርሚሽኑን ማስተካከል እችላለሁ። ካን ኤዲት ካን ቪው የሚለውን ካስተካከልኩ በኋላ ሊንኳን ብቻ ስጠኝ ብዬ ይቺ ሊንክ ለምፈልገው ሰው እልክለታለሁ ማለት ነው። ሊንኩን የሰጠነው ሰው ፋይሉን በዚህ መልኩ ከፍቶ ማየት ይችላል ማለት ነው። ሌላኛው ዊትራንስፈር የሚባል ነው። ዊትራንስፈር ሳይኒን ማድረግ ሳያስፈልግን እስከ 2 ጂቢ ድረስ በነፃ ይፈቅድልናል። ዊትራንስፈር ዶት ኮም የሚባለው ሳይት ላይ ገብተን መጠቀም እንችላለን ማለት ነው። እዚህ ጋር አይ ዋንት ቱ ሴንድ ፋይልስ የምትለዋን ብቻ ክሊክ አድርገን በቀላሉ መቀጠል እንችላለን ማለት ነው። ይችን ፕላስ ሳይን ክሊክ እናደርጋለን። የምንፈልገውን ፋይል አፕሎድ እናደርጋለን። ፋይሉን አፕሎድ ካደረግን በኋላ ቀጥታ ጌቴ ሊንክ ማለት እንችላለን። ከፈለግን በኢሜይልም
መላክ እንችላለን። እቺን ክሊክ አድርገን መምረጥ እንችላለን የምንፈልገውን ኦፕሽን ማለት ነው። ሊንኩን ብቻ ከፈለኩ የቴ ሊንክ ባለው ሊንኩን በዚህ መልኩ ጄኔሬት አድርጎልኛል። እቺ ሊንክ ለምፈልገው ሰው መፈልግ በቴሌግራም ፈልግ በኤስኤምኤስ እልክለታለሁ። ያንን ፋይል ዳውንሎድ አድርጎ ሊጠቀም ይችላል ማለት ነው። ፋይሉን የምልክለት ሰው ሌላኛው ሴንድ ኤኒዌር ነው። ሴንድ ኤኒዌር የሚባል ሳይት ላይ ገብተን ሳይን አፕ ማድረግ ሳያስፈልገን የኢሜይል አድራሻም ሳያስፈልገን እስከ 10 ጊቢ ድረስ በቀላሉ ለሌሎች ሰዎች ማጋራት እንችላለን ማለት ነው። ሴንድ ኤኒዌር ላይ ገብተን ፋይል አፕሎድ ማድረግ ስንፈልግ ይችን የፕላስ ሳይን ክሊክ እናደርጋለን። ፕላስ ሳይኑን ክሊክ ካደረግን በኋላ የምንፈልገውን ፋይል እንመርጥና ይችን ፋይል አፕሎድ ላደረግ ጊዜው የምንፈልገውን ፋይል መርጠን ሴንድ በምንልበት ሰዓት ይቺ አድቨርታይዝመንት ነች፣ እስኬፕ እንለዋለን። ፋይሉን ዳውንሎድ ማድረግ የሚችል ሰው የሚፈልገው ሰው ወይም ደግሞ ፋይሉን ልንልክለት ያሰብነው ሰው ይህንን ኮድ ይዞ እዚህ ሪሲቭ የምትባል ላይ ገብቶ ዳውንሎድ ማድረግ ይችላል ማለት ነው። ይቺ ኮድ የምትቆየው ለ10 ደቂቃ ብቻ ነው። ስለዚህ ይቺ ኮድ ቶሎ ታይፕ አድርገን መያዝ ይኖርብናል። እሷን ከያዝን በኋላ ፋይሉን የምንልክለት ሰው ይቺን ኮድ እንይዛለን። 6 ዲጂት ኮድ ነች። ይቺን ኮድ ከያዝን በኋላ ፋይሉን ልንሰጠው ያሰብነው ሰው ይቺን ኮድ ብቻ ነው መያዝ የሚጠበቅበት ማለት ነው። ከዛ በኋላ ሴንድ ኤኒዌር ላይ ገብቶ ይቺን ፋይል ዳውንሎድ ማድረግ ይችላል በቀላሉ ያለምንም ችግር። ለምሳሌ ሴንድ ኤኒዌር ላይ ሊድ ቺን ኮድ ሊያዝ ከዛ ሪሲቭ ጋር ኢንፑት ኪ ይላል እንደምታዩት፣ እሱ ላይ ክሊክ አድርግና ፋይሏን ኮዷን ፔስት አደርጋለሁ። ከዛ ዳውንሎድ ነው ምለው ማለት ነው። ማስታወቂያ ያለው ያችን ስኪፕ እያደረግን እንግዲህ እንጠቀማለን። ሪሲቪንግ እያለ ነው። ዳውንሎድ አድርጎታል እንደምታዩት፣ ፋይሉን ዳውንሎድ አድርጎኛል። ስለዚህ ሴንድ ኤኒዌር እስከ 10 ጂቢ ድረስ ያለምንም ሳይን አፕ ማድረግ ሳያስፈልገን እስከ 10 ጂቢ ድረስ በቀላሉ መላክ እንችላለን ማለት ነው። ኮዷን ያችን ጄኔሬት የሚያደርግልንን ኮድ ፋይሉን ለምንልክለት ሰው ኮዷን ብቻ መስጠት የሚጠበቅብን፣ ሊንኩን መስጠት አይጠበቅብንም። ፋይሉን ዳውንሎድ ማድረግ የሚፈልገው ሰው ሴንድ ኤኒዌር ዶት ኮም ላይ ገብቶ ኮዷን ሪሲቭ የምትለው ቦታ ላይ አስቀምጦ ፋይሉን ዳውንሎድ ማድረግ ይችላል ማለት ነው። ሌላኛው ጃምቦ ሜይል የሚባል ነው። ጃምቦ ሜይል እንደ ሌሎቹ ሁሉ እስከ 5 ጂቢ ድረስ በቀላሉ ሳይን አፕ ማድረግ ሳያስፈልገን፣ ሳይን አፕ ካደረግን ደግሞ እስከ 20 ጂቢ ድረስ ስፔስ ይሰጠናል። ስለዚህ ጃምቦ ሜይልን ለመጠቀም ጃምቦ ሜይል ዶት ሚ የሚባለውን አድራሻ አስገብተን ሼር ልናደርግ እንችላለን ማለት ነው። ጃምቦ ሜይል ዶት ሚ ብለን ስንገባ ይሄንን ኢንተርፌስ ነው የምናገኘው። እዚህ ጋር በኢሜይል ልናገራ እንችላለን። ሊንኩን ብቻ ልንወስድ እንችላለን ማለት ነው። ፋይሉን ለአንድ ሳምንት መቀመጥ ይችላል። ለ6 ወር እንዲቀመጥልን ከፈልግን ደግሞ ክፍያ መክፈል ይኖርብናል ማለት ነው። ለጊዜው 1 ሳምንት በቂ ነው። ጌት ሊንክ ጀነሬት ሊንክ የምትለው ላይ ክሊክ አድርጌ ኔክስት ለዋለ ማለት ነው። ኢሜይል አድራሻ ይቅድ ይፈልጋል። ስለዚህ የእኛን ኢሜይል አድራሻ እንሰጠዋለን ማለት ነው። እኛን ኢሜይል አድራሻ እንሰጠዋለን። በዚህ መልኩ ሰብጀክቱ ኦፕሽናል ነው። ከዛ ኔክስት እንለዋለን ማለት ነው። ኔክስት እንዳለው ፋይሉን አፕሎድ እንድናደረግ እድል ይሰጠናል። ፋይሏን አፕሎድ እናደረጋለን ማለት ነው። ትንሽ ስክሮል እናደረግና አድ ፋይልስ አድ ፎልደር ይላል። የፈለግነውን ከሁለት አንዱ አፕሎድ እናደርጋለን። ሁሉንም ፋይል አሳየል ልበለው። ከዚህ ጋር የምትፈልጉትን ፋይል አፕሎድ ማድረግ ትችላላችሁ። የፈለጋችሁትን ፋይል አፕሎድ ማድረግ ትችላላችሁ። ከዚህ ጋር እኔ ለጊዜው አነስ ያሉ ፋይሎችን ነው እየመረጥኩ ያለሁት፣ ጊዜ ላለመግደል ማለት ነው። ትልልቅ ፋይል እስከሚፈቀድላችሁ አሁን እዚህ ጋር 5 ጂቢ ይፈቅዳል። ስለዚህ እስከ 5 ጂቢ ፋይል ድረስ አፕሎድ ማድረግ ትችላላችሁ እናንተ። ከዛ ሴንድ ነው ምለው ማለት ነው። ፋይሉን አፕሎድ ካደረግኩ በኋላ ሴንድ እለዋለሁ። ፋይሉ ሰክሰስፉሊ ሴንት እንደተደረገ እያሳየኝ ነው። እዚህ ጋር ይሄ ፋይል መቼ ዲሊት እንደሚደረግ ያሳያል። 7 ቀን ብቻ ነው የሚቀመጠው። ስለዚህ ከአንድ ሳምንት በኋላ ዲሊት እንደሚደረግ ያሳያል። ሳይዙ ምን ያህል እንደሆነ ይናገራል። ከዛ ሊንኩን ስለሆነ የተጠቀምኩት ሪሲፐንት ኢሜይል ሪሲፐንት አድ አላደረግኩ፣ የኔን ኢሜይል ብቻ ነው የተቀበለኝ። ስለዚህ ቺን ሊንክ ኮፒ አድርጌ ለሚፈልገው ሰው ወይም ደግሞ ፋይሉን ላጋራው ላሰብኩት ሰው እልክለታለሁ ማለት ነው። ይህ ሊንክ ተጠቅሞ ዳውንሎድ ማድረግ ይቻላል። እዚህ ጋር ቼክ የምናደርገው ይህ ሊንክ ተጠቅሞ ፋይሉን በዚህ መልኩ ዳውንሎድ ማድረግ ይችላል ማለት ነው። 7 ቀን እንደቀረው ይናገራል። ይህንን ፋይል ዳውንሎድ እንድናደርግ ይነግረናል። ዳውንሎድ ብለን ፋይሉን በዚህ መልኩ ዳውንሎድ አደረገልን ማለት ነው። ጃምቦ ሜይል ይህንን ይመስላል። ሌላኛው ስማሽ የሚባል ነው። ስማሽ እንደዚሁ የክላውድ ስቶሬጅ ኦፕሽን ነው። ስማሽ ዶት ኮም ፍሮም ስማሽ ዶት ኮም ላይ ገብተን ነው የምናገኘው። ፍሮም ስማሽ ዶትኮም የሚባለው ሳይት ላይ ገብተን ልንጠቀምበት እንችላለን ማለት ነው። ፍሮም ስማሽ ዶትኮም ላይ ከገባ በኋላ እንደዚህ አይነት ኢንተርፌስ ነው የሚያሳይ። ለመጀመሪያ ጊዜ ስጠቀምበት አግሪ እንዳደረግ ይጠይቀኛል። እሱን አግሪ ማድረግ ካለብኝ አግሪ እናደርጋለን። ከዛ ክሊክ እናደርግና ፋይሉን አፕሎድ እናደርጋለን። የምንፈልገውን ፋይል ፋይሉን አፕሎድ ካደረግን በኋላ ብንፈልግ ሊንክ መውሰድ እንችላለን፣ ብንፈልግ በኢሜይል መላክ እንችላለን። ለጊዜው ሊንክ ነው ያልኩት። እዚህ ጋር ከስተም ሊንክ መላክ እንችላለን። ሊንኩን ስንልክ ለምሳሌ ዚስ ኢዝ ማይ ፋይል ስፔስ ላይኖር ይችላል።
this is my file የሚል ስም ልሰጠው እችላለሁ ለምልካውንት ማለት ነው ከዛ ይህን ፐርሚሽኑ ማስተካከል እችላለሁ ፓስወርድ ሴት ማድረግ እችላለሁ ኤክስፓየሪ ዴት ሴት ማድረግ እችላለሁ ፓስወርዱ ሊንኩን ምልክለት ሰው ይሄንን ፓስወርድ ካላስገባ ፋይሉን ማግኘት አይችልም ማለት ነው from smash.com ያንን ፊቸር ይሰጠናል እስከ 10 GB ድረስ ስለዚህ ፓስወርድ ኤክስፓየር ፓስወርድ መስጠት እንችላለን ፋይል ኤክስፓየሪ ዴት መስጠት እንችላለን እሱን ካስቀመጥን በኋላ በኢሜል ኖቲፋይ እንደነደረግ ፕሪቪው ማድረግ እንደነችል ኩሽን ካስተካከለን በኋላ እንነላለን ማለት ነው ፓስወርድ ልስጠው ለጊዜው እንደናልኩት ከዛ ሊንኩን እንዲሰጠኝ ጌቴ ሊንክ ለዋለው ማለት ነው ሊንኩን ከዚህ ጋር ኮፒ እናደርጋለን ሊንኩን እንደዚህ ያስቀምጦልኛል ሊንኩ እኔ በሰጠሁት ስም ነው የሚቀመጠው ሊንክ ኮፒ ካረኩ በኋላ እዚህ ጋር ለምሳሌ ፔስት አርጌ this is my file ይላል ስተም ዳውንሎድ ሊንክ ክሬት አረኩ ማለት ነው ራሴ ከዛ ኢንተር ስለው ፓስወርድ ይጠይቀኛል ፓስወርድ ሰጥቼው ስለነበረ ያንን ፓስወርድ ምን ዳውንሎድ ማድረግ የሚችል እንደምታዩት እዚህ ጋር ዩኒት የፓስወርድ ዳውንሎድ ፋይል ይላል ስለዚህ 1 2 3 4 5 ነው የሰጠሁት እሱን አስገባለሁ በዚህ መልኩ ፋይሉን ዳውንሎድ እንዳደርግ ኦፕሽን ሰጠኝ ማለት ነው ሌሎችም እንደዚሁ ብዙ ኦፕሽንስ አሉ ፒ ክላውድ የሚባል አለ ፒ ክላውድ ዶት ኮም ይባላል ተመሳሳይ አገልግሎት የሚሰጥ ሳይን ኢን ካደረግን በኋላ እስከ 10 ጂቢ ድረስ ለነልክበት የምንችለው ፒ ክላውድ ሌላኛው ሜጋ የሚባል ነው mega.io የሚባል ሳይት ላይ ገብተን እንደዚሁ እስከ 20 ጂቢ ድረስ ልንላላክበት እንችላለን ማለት ነው ሳይን አፕ ካረግን እስከ 20 ጂቢ ድረስ ልንላላክበት እንችላለን ማለት ነው ሌላው ለአፕል ተጠቃሚዎች icloud.com የሚባል ላይ እንደዚሁ ገብተን እስከ 5 ጂቢ ድረስ በአፕል አይዲ ሎጊን አድርገን ልንልክበት እንችላለን ማለት ነው በአጠቃላይ ትልልቅ ሳይዝ ያላቸውን ፋይሎች በኢሜይል እንደ አታችመንት መላክ ያልቻልናቸውን ፋይሎች ልንላላክበት የምንችላቸውን ኦፕሽኖች ነው ዛሬ ይዤላችሁ የቀረብኩት ይጠቅማችኋል ብዬ አስባለሁ እንደምትወዷቸው ተስፋ አድርጋለሁ ቻናላችንን ላይክ እና ሰብስክራይብ በማድረግ ተጨማሪ ቪዲዮዎችን ማግኘት ትችላላችሁ አመሰግናለሁ